ለምሳሌ የእግዚአብሔር ቃል ያልሰራው ትንቢት ማን ትዳር ትንቢት አይሰራው አይሰራው መጀመሪያ ለምሳሌ የእግዚአብሔር ሰው በትዳሬ ችግር አለብኝ ካለች አንተ ማድረግ ያለብህ መጽሐፍ ቅዱስ መክፈት ነው ስነ ስርዓታችሁን ያዙ ይላችኋል የሰራው ጌታ እግዚአብሔር ሚስት ለባሏ ትገዛ ይላል ምንድን ነው አንቺ ስነ ስርዓትሽ ማትሽ ቁጭ በይስቲ አሁን ይሄ በካውንስሊንግ ነው የሚፈታው አቤት አለ ምክንያቱም ትንቢቱ በራ የተገለጠው ነው የእግዚአብሔር ፍቃድ የማረጋጋት እንጂ አዲስ ፍቃድ የመናገር ጉዳይ አይደለም አይነት የትንቢት አይነቶች አሉ የመጀመሪያው ስሜት ነክ ትንቢት ነው ይሄ ስሜት ነክ ትንቢት የሰውን ስሜት የሚነካ የትንቢት አይነት ነው ትንቢቱም የመልካም ምኞት መግለጫ ይመስላል ይሄ የመልካም ምኞት መግለጫ የሚመስል ትንቢት የማበረታቻ ቃል እንጂ የእግዚአብሔር ድምጽ አይደለም ሰሚው መገለጥና ምሪትን ከእግዚአብሔር ዘንድ ስለማይመጣለት የሰውን ፍቃድ ክፍል አይነካም አሁን ስሜት ነክ ትንቢት ስማኛ ሆነ ሰው መንፈስ ነፍስ ስጋ አይደለም አይደለም ወይ ሰው ስሜት ነክ ትንቢት ይባላል ይሄ የመልካም ምኞት መግለጫ ነው የሚነካው አሁን ስማኝ ሰው መንፈስ ነፍስ ስጋ ነፍስ የነፍስ ክፍሉ ሶስት ነገር ይዛል እውቀት ፍቃድና ስሜት አይደለም ስሜት ነክ ትንቢት ከነፍስ ክፍልክ ሄዶ ሚነካው ስሜት ክፍል አክሽን ፍቃድ ጋር ነው ያለው የፍቃድ ክፍልክን የማይነካትም ቢት ነው ይሄ ከሰማው በኋላ አክሽን የለውም ወደ ኑሮ አይገለበጥም ስማውን ይሄንን ስሜት ነክትም ቢት ልክ እንደ ልሳን ነው ፍቺ የለውም ወይም ፍቺ እንደሌለው ልሳን ነው ፍቺ ያለው ልሳን ስላለ እግዚአብሔር እንዲህ ይላል ለባርካለው ይላል እግዚአብሔር ባንተ አንድ ሥራ ሠራ ለላል ምን ሥራ አይታወቅ ምን ሥራ አንድ ሥራ ምን ሥራ ቤት ሥራ የቤት ሥራ የትምርት ቤት ስሜት ለኪትም ቤት የሚባለው ባርካለ ይላል ደስ ይላል በምን እንደ ይባርከኝ አይታወቅ እንዴት ነው ይባርከኝ አይታወቅ መቼ ነው ይባርከኝ አይታወቅ አንድ ሥራ ሠራ ለላል ምን ሥራ ምንም ታቆ ነገር ግን አንድ ሥራ ሠራ ሠራለው ይላል ማለት በራሱ ደስ ይላል እግዚአብሔር የሆነ ነገር ብሎኛል አንድ ነገር ተሰራለ ብሎኛል ምንም ታቆ ነገር የለም ተሰራለ ብሎኛል ግን ደስ ይላል ስሜት ነክቷል ትፍለቀለቃለ ሃሌሉያ ጌታ እግዚአብሔር አንድ ሥራ ሠራለ ብሎኛል ምን እንደምን አሉ ገብቷቸው አላልኩት ቀጥሉ እንደነዚህ አይነት መልእክቶች ሰውን ያበረታታሉ ነገር ግን የእግዚአብሔርን ጣልቃ ገብነት ይፈልጋሉ ስለዚህ ይሄ ስሜት የሚነካትን ቢት ተጨማሪ መገለጦች ይፈልጋል አንድ ሥራ ሠራለ ይላል ምን ሥራ ማለት አለ በቀጥለ ማግኘት አለብህ ምን ሥራ ነው ሠራለ ያለ እዚህ ትንቢት መፍትሄው ምንድነው እግዚአብሔርን ተጨማሪ ማብራሪያ መጠየቅ ጌታ ወይ አንድ ሥራ ሠራለው በለኛል ያንን ሥራ ነገረኝ ይያልክ መጸለይ ነው ለዚህ ትንቢት ሁለተኛው መፍቴ አለ መደነቅ ነው እቴ የጌታን ምቹ ጊዜ መጠበቅ ነው መለየት በመፍጠንም ሆነ በመዘግየት ትንቢቱን ተናግሮ ደካማ ከመአድረክ መቆጠብ አለበት አንድት ነገር ሠራለው ብሎክ ሥራን ማቆም የለበት ስለዚህ ምቹ ጊዜ መጠበቅ ሁለተኛ የትንቢት አይነት ድብልቅ ትንቢት ነው ቀይጥ ይሄ ስጋና የመንፈስ ትንቢት ነው ይሄ ትንቢት መገለጡ ከመነሻው ጤነኛ ይሆንና መጨረሻው ግን ከስጋ ነው አይገርምም መጀመሪያ አገልጋዩ ሲነግርህ ከእግዚአብሔር ነው ሲጨርሰው ግን ከራሱ ይቀላቀልበታል ምክንያቱም አስተላላፊው የራሱን ሐሳብና አስተያየት ሊጨምርበት ይችላል
بسوا وسط زتاين دمس عدل بتلفزيون سنناكر سمتاجو عارلا زتاين دمس عدل من مالتنا زتاين دمس عدل مالت almost ولا زتاين دمس إنه عندنا سوى سدستي دارلو شو قريلهم بس دمس وشالو بميلو تيازد لما سالي أكبابي أكبابي دمس عدل لما سالي لما سالي لما سالي لما سالي عند سو عند سو الناس نسا أنت تنشستي لأنت مسالي لست زاغا قومي أنت عند سو ليلة عند سو عرلم عند سو يلا نا أنت نا مكا شكي عن سمو ساقوماچو عندنا يراساچو يفيزيكال دمس عالاچو اكبابي يراسو دمس عالو يراسي دمس عالو يسيطان عالو يكزيابير عالو سندرسن عبيد عالو عمست بقى يفلق عجو تنبلو تنانده يسونا تاچو دمس عالا لمسالي اچي تاچن كوچا اگر كجرمن يمتو ميمتو انترناشنال فيزيتر وچاچن چاماچو بورساچو ازيشگان دزيار بورسا يارگارلو تروس نيكار يارگارلو شتواچو تارنو يليان كعرب أجر ميمتو ورك أشوب أمشين يا رجال يا درجوت براسو دمسنا ورك أشوب قلبت دمسنا زلعي تاون يوناتان أجبتوا بكرقة تيان عند أجبا جن لما بركم لما كلا كلام ليه نشل لي هرجو ما وراك جلسنا وعي everything دمسنا ستايو عون يشلي ستايوات كاسرة سمنت اسكها سوست عمت لجنة هاراسو دمسنا أمي قرمش كسلاسة ولت عمت بفيت بلا بتل من تلال ساقاش ورنا تراساشو لا من دني ساقاشو عاتمولا بلا قبطو علي بك عندما عاتمولا وقال من البروفيسي أسفر لكم وده موزة يهونة وانت مي يهون جيمي ميسارا وتاتاكوما دامبيلي تايينيال من دنو يهون ميروت سويا اللو بلا بتلو من ما يداس بلقو مجو ما يتبكيرو اشي كوي الزيقا قلبت على الرقم عقبتها على قبا አንዳንዶች ግን በአጋጣሚ አውልቀው አግብተው ይመጣሉ ያገቡ ይሆናሉ አሁን አየ ቀለበቱን አይታ አላገባም ካልከው ለስት ይችላል እያንዳንዱ ነገር ድምጽ ነው ተባረኩ ቁጭ በሉ ስለዚህ ምን ይሆናል መሰረ አዚ ለምንድን ነው ነገሩ የሚደባለቀው ካላችሁ ትክክለኛ ተነስተው ይቀላቀላል ድብልቅ ትንቢት የሚባላል ጻፉ እንዴት ነው መሰለም ይቀላቀለው ለምሳሌ እግዚአብሔር እንደዚህ ይላል እባርካለሁ ይላል በቃ ይሄን ሰምቷል ትክክል ነው ከዛ ሰውየው ግን እድገት ታገኛለህ ብሎ ይቀላቀላል የሥራ እድገት ይላል በትዳር ትዳር ያገባል ብሎ ይላል እግዚአብሔር ትዳር ሰጣለ ይላል እና የዛሬ አመት ልጅ እንደው ተወልዳለይ ብሎ እንደው ሲያዩ ደስ ይለዋል ማምሻው ላይ ያገባች ከሆነ ደግሞ ምናልባት ላትወልድ በኢየሱስም እግዚአብሔር ሊሰጥሻል ብሎ ይቀላቀል ስለዚህ በአብዛኛው ቤተክርስቲያን ውስጥ የሚስተዋለው የትንቢት አይነት የመጀመሪያውና የሁለተኛው ነው ስለዚህ ይሄን ትንቢት የሚቀበል ሰው ጥንቃቄ ማድረግ አለበት ለዚህ
مفتيهو يكرتا مارك بيتشال عقل جاون مرت مارك بيتشال لما نعتلم أبارك على إلى هالبلو إسر عدقت ست عالو إلى هالبلو كراسو ككتلة أبارك على وسدا إسر عدقت ست عالو ميلون مرت كمارك بيتشال مارك جدا يكر بيان لوك زابري قريبا لبلا ما توبيتشال عبيت سلام مسلم سلام وندم وجوي سلام انفسعينا غيره تعقوز اندو دالو ما هي موني لبب لذي تنفيت مفتيو لمي متاو دمص متنقق قالب ليلو لذي ما يقول اي تنفيت اغلغلوت لمقبل زججو كونك ستت لمقبل زججو ورالب مدنابر يلب ابل يارق جلال مكنياتم صامويل نيو ان داويت بيت سيلكاو اغزابهر لامدو على السوق مت يايي مقبات ساول ميبالو سيمتا قمتا بنو فا جا كا جانا كا جا تا جا چوما متا را كا جا جا ايه نو بقى قبات تا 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 تو ساول ساول لاي با ببرلي بقى ببرلي قبو ببرلي مقندم يونو ببرلي زوغا تا كا جا بنو ان داويت بيت بلمدو اغرو باست اكسبيرينس اي انفلوينسو የዳዊት ወንድም ኤልያብ ሲመጣ ባ እግዚአብሔር ሊቀበው ይወደደው ይሄው በፊት እሺ እግዚአብሔር ታው አየ ለስት ይችላል ለብርቃን ለመሳት ለስት ይችላል ሁለተኛውም ሲመጣ ሶስተኛውም ሲመጣ አራተኛውም ሲመጣ እግዚአብሔር ነው እነዚህ ውስጥ የለም አለው አራባካችሁ ሰው ፈልጉ አባት ይወት እዚ ሲለው ለካ ሜዳ ላይ ሰው አለ ዳዊት የሚባል የሆነች እፉ የገላም ያክልች ከበግ ተራ መልካም መልካም ነበርአል ቢለው መጣ ስለዚህ ልስት ይችላል ለምሳሌ ፓስት ኤክስፒሪየንስ ላይ የሆነ ነገር ምናም ብላውርተው ብላ ተመሳሳይ ሰው ስታገኝ የዛኛው የተናገርከው ነገር እዚኛው ላይ ተጽኖ ሊያመጣብ ይችላል ቤት መፍቴው ከእግዚአብሔር የተቀበሉትን ብቻ መናገር ያሰተ ቤት ሶስተኛ የትንቢት አይነት ነው እትንቢት አሁን ይወድ የመጀመሪያ ትንቢት ስሜት ነክ የትንቢት ነው እግዚአብሔር በመሰረቱ ስሜት ነክ የትንቢት ላይ እግዚአብሔርም ቆል ሊናገር ይችላል ግን ሲናገር ዲቴል የለውም ማለት በቃ ስሜትን ብቻ ነው ወደ አክሽን መምጣት አለበት አክሽን ጋር የሚመጣው ዲቴል ነገሩን ስታገኘው ነው ሁለተኛው ትንቢት ደግሞ ድብልቅ ነው እግዚአብሔር መነሻው የትንቢቱ መነሻ ትክክል ይሆንና አገልጋዩ ግን ከሁኔታዎች ተነስተ የራሱን ሊቀላቀል ይችላል ነው ግልጽ ነው ማወራው ነገር ሲቀጥል ሐሰተኛ ትንቢት የሐሰት ትንቢት ነው የሐሰት ትንቢት ምንጩ ሰይጣን ነው አገልጋዮቹም ያሰተ ነቢያትና አንዳንድ ስጦታው የሌላቸው ቅዱሳን ናቸው ለክዝቅኤል መጽሐፍ 13 ቁጥር 2 ላይ እንዳለው እግዚአብሔር ያላለውን የሚሉ ማለት ነው ባይተው ያሰተን ቢት የሚናገሩ አማኞች ብቻ አይደሉም የማያምኑ ሰዎች ያሰተን ቢት ሊናገሩ ይችላሉ ምክንያቱም ሶርሱ ዴቪል ነው ከዴቪል የሆነን ቢት ለመናገር አማኝ ሆነ አይተበቀብም አማኝ ያልሆኑ ትንቢት ቢናገሩ ሰዎች አሉ። ሌላኛው ትንቢት አይነት የመጨረሻው ሰይጣናዊ ትንቢት ነው። ይሄ የመጨረሻው ትንቢት ደረጃ ነው። እነዚህ ግን የተሳሳቱ የትንቢት አይነቶች ናቸው አሁን ያሳየዋችሁ ማለት ስተት ያለባቸው የትንቢት አይነቶች። ይሄ ቶታሊ በሰይጣን ቁጥጥር ስር ሆኖ ያቺ የሟርት መንፈስ እንዳለባት አይነት ሰይጣን ማለት ነው። ሚነገርቱን ቢት ነው ሐዋርያ ሥራ መጽሐፍ 16 ቁጥር 16 እስከ 17 ያለው ማየት ትችላላችሁ ትንቢት የሚመዘንባቸው መንገዶች ባሉና ትንቢት የሚመዘነው በጸጋ ስጦታ አይደለም እነተኛ ነቢያቶችን የምታቁት በጸጋ ስጦታቸው ሳይሆን በፍሬያቸው ነው ትንቢት የሚመዘንባቸው መንገዶች መጽሐፍ ቅዱስ ትንቢትን የምንፈትንባቸው መንገዶች ያሳየናል ለምሳሌ በፍሬያቸው ማቴዎስ ወንጌል መጽሐፍ ምዕራፍ 7 ቁጥር 15 አውጥተን እናንብብ እስቲ አንድ ላይ እንብቡት ማቴዎስ 1:3 የበግ ደም ደም ሰው ከሚነጥባችሁ ወጣ
قتلوا عم بتشرسوا بمناجة تاكل لاتشو أي عندنا ياو هونا تاني أنا أستا تاني أنا مثل أي بتمان قط فريرو إذا قصتو تايلو فريرو by the way أستا تاني أي تنبت من فسي الله باجوسا وجه نتاكي ناتشو تكاني وجهنا يجي كاني سبيريت الله باجوا يري راي سبيريت الله جو يسمع جينو بفريرو نمتاكو بكالك كفرية شو مكاكل عندنا ياو نتاكي ناتشو لمن قوتشو أيرارو لما يعقل قلوس أيرارو ريلا شو نتاكينا شو كاستنيا نبياتو شتتا بكوزيل نتاكي اوش تاكولا اوش بلويلا بغلم دلمسو بوستا شو نتاكي تاكولا اوش ناشو كاشو وين كاكورنشتن بلس اي لكم تكالنا تنبسر سما سو يوكا زابر لاوريجلا قلتنا ሁለተኛው ትንቢቱ ጌታን ያከብራል ወይ ነው በቃ ትንቢቱን እንትፈትንበት አንደኛው አገልጋዩ የርህራይ መንፈስ አለ ወይ በማቴዎስ መጽሐፍ ምዕራፍ 7 ቁጥር 15 ላይ ባለው ተፈትነዋል ሁለተኛው ደግሞ ትንቢቱ ጌታን ያከብራል ወይ ጌታንም ያኮስስ መንፈስ ቅዱስንም ያዋርድ ሁለተኛው ነው የኔ መንፈስ የክርስቲናና የወንጌል ትሩዞች የሚጥል ከሆነ አይሆንም በቃ አይሆንም بيتا كريستيانين ميسادب أمانيوشين مياشماكك أيوة ليلاو تنبيتو كاكالو غايس مامالو ينو هون تنبيتو ميمزن باچو منگروشين يتناكر كويلوت عندن يو بفريا چون ميلو ولتن يو كاكالو غايس مامالو ينو سوستن يو دغمو جيتانيا كبرالو ينو هون سوستن يو كاكالو غايس مامالو تنبيتو بمان نمي نگر بمنم مصاف كدوس يتصافو بمن دنو بمن فس كدوس مريت عرل يتصافو عرل موي يا من فس كدوس تنبيتون مي أنقرأ وراسو كهونة تقولت تقاراني نقرأ إنقرالوي من فس كدوس كهونة إهن المسافن ديس أفو مريتي ستاتشو تنبيتون من دي نقر مريتي ستو من فس كدوس كهونة دمسوني أمتا من فس كدوس كهونة من فس كدوس ممسافو لأي كتنقرأ وبتقاراني بسو عند بتاي نقر مسالي ونتنا تنبيتوشن كملا يبت من قد عندن يو إني أقل جيوش إنفايتار جي ويم دموني تغنيشي سو يو سيناجر يمن فسك دوس هلونا يمن فسك دوس جوي دستا يمين نجري هون اكزياب هير بروزنس فيل عرقون ريلي هون اپروفيسي سيون ريلي هون اپروفيسي سيون كن زنابي ريلو دن منانو منم ممي سامع تاري كن فتت يقول لي لسو يتنقروا أنتم بان بينار Holy Spirit سيأورا أتكا لأي قبائهم بمولو غفرني عرقون Confirmation because بسو يعلو Spirit بانت الله يسمى اللوي اللو أني ينيني نقر قواج Prophecy وعلا بأيوة بمتا يسرك تسنو يقلقلو تسنو جيثاري مورد تسنو لكن دوسانو تيالين Respect نزينا قروش إن دارلو هونو لك لسو يتنقر ودان تتنقر يا أهلنو فيلم التارقو because يا عندو منفس بهلو سلال connect يا رقال قبطوال إنا ببال ميمي قرار مونة قروش يسمى منم نقر ما يسمى كهونا there is something كقالو قاري سمى مالو يبلا صاف عندو تولي تاقين يا الله ينبياتوش فتنا وين بيوتاچو ميغت ماچو فتنا بلاچ صاف تلكو يا نبياتوچ فتنا يميجمرو كفرحات نو اسيتي هونو يهونال وي بلو مفرحات يقاومون يهونو يهونال وي بلو مفرحات فرحات فرحاتو يهولم يا نبيات هيوت يا چغروچاچو بر نو ሁለተኛ የነቢያት ችግርና አንድ ችግር ራስን ከሌላ ሰው ጋር ማወዳደር አሁን ያለ የነብይነት ጥጉ እንንተን አይደሉም በቃ እንንተን አይደሉም በአንተ ሁኔታ የሚሰራ የትንቢት ስፒሪት አለ አግኝታችሁኛል ወይ አሁን አንዳንዶቻችሁ በጣም የምትጨነቁት ለምን ተቀላችሁ የተለመደው አለ ስም መጥራት ቁጥር መጥራት ተለምዷል
ስለዚህ አሁን አንተ ነብይነትን የምትፈልገው ቁጥር ስሟ ማን ነው ያልክ ካልሰጠክ ብትከረከርም አታመጣው ተወሱን የራስህ ጉዳይ ነው እሱ በፈለገው መንገድ አንተ ጋር ይምጣና ይስራ እንጂ ለምሳሌ ምን ለማለፍ ፈልከ ነው ማወዳደር የለብም ራስን ከሌላ ጋር በሌላ ሰው ቁመትና በሌላ ሰው ከለር መስራት የለብም እንደዛ ቆንክ ትስታለ አሁን ብዙ ነው በቃ የራስህ ከለር አለ የራስህ ጣማ አለ የራስህ ቴስት አለ እግዚአብሔር አንተን ቫራይቲ ልዩነት አርጎ ሲሰጥህ በደስታ ነው በቃ አንተን የሚመስል ሌላ ሰው እንደሌለ በአንተ ብቻ የሚሰራ ስራ አለ አንተ ላይ ብቻ የሚያምር ነገር አለ በአንተ ሁኔታ የሚሆን ነገር አለ ሌላው እንደነገርኳችሁ እስት ይሆን ብሎ መፍራት አሁን አየ ምን ልፈልገ ነው ትክክለኛው አኖይንቲንግ እና ግሬስ ኖሮብ ግን ውጣ ብለው ካልወጣ ያገባ ቆይ እኔ እግዚአብሔር እንደዚህ አለ ካፍ ቃል ጋር ሆናለሁ ይሙት ስትል ይሞታል ይኖር ስትል ይኖራል ውጣ ስትል ይወጣል አለኝ ያለኝ እሱ ነው ምን አገባኝ እኔ እኔ ማለት ያ እኔ መጠንቀቅ ያለብኝ በትክክል ዲዘርን ማድረግ ነው ስፒሪት አለ ማግራ አዳመጥ ነው በትክክል አዳምጬ ውጣ ስለው ካልወጣ አውጣ አሶጣለሁ ያለኝ እሱ እንጂ እኔ ነኝ እንደመጀመሪያ ሲያልኩት ምን ልፈልጌ ነው መፍራት የለብህም አማውራላችሁ ነገር ግልጽ ነው ወይ ሰዎችን ለማሳመን አይደለም ጥረት ማድረግ ያለባችሁ ሆሊ ስፒሪት ታይሙ ላይ ልታስተላልፍ የፈለከው መልእክት ምንድነው ምክንያቱም ሰማይ ልንገርህ ማንም መንፈስ ቅዱስ ካልመሰከረለት በስተቀር አንተ ወንጌል ስለአወራህለት ጌታን አይቀበልም ሁለት ሰዎች ቆመው በጌታ በኢየሱስ እመኑ ንስሐ ግቡ ያጣታችሁ ስርየት ክርስቶስ ኢየሱስ ነው ስትል ሆሊ ስፒሪት ሰሚው ይህ እውነት ነው ተቀበዩ የሚነግርሽ እውነት ነው ተቀበዩ ስሚው የሚነግርሽ እውነት ነው ሲል ወንድምና እህት ቆመው ወንድም ቀርቶ እህት አንተ እኩል ኮን የሰበከው አንድ ጉባኤ ላይ እኩል ሰምተውክ አንዱ ይድናል አንዱ አይድንም አንዱ ይዳነው አንተ ሰብከው አይደለም አንተ ሁለቱን ነው የሰበከው አየ ሌላ ሰባኪ አለ ስውር ሰባኪ የማይታይ ሰባኪ አለ እሱ ሊናገር የፈለገውን ነገር አንተ መያዝ እንጂ ሊያስጨንቅም ይገባው ስለዚህ የነቢያት አንደኛው ፈተና ራሳቸውን ከነና ሰዎች ጋር ማነጻጸር ሌሎችን ለመምሰል መሞከር ሌላው ንዴት ንዴት ብስጭት ቅናት ጉረኝነት እቺ ትንሽ እናውራት ጉረኝነት ግን የትህትና መንፈስ ነው የትንቢት መንፈስ ወንድምን ሪስፔክት የማድረግ መንፈስ ነው የሰውን አቅም አክኖሌጅ የማድረግ መንፈስ ነው ዲስ ሪስፔክት የሚያደርግ ስፒሪት ከእግዚአብሔር አይደለም ወንበዴ ወንበዴውን ነው ከእግዚአብሔር ቸርች ያመጣ ምድር እንድትተነፍስ ኢትዮጵያን እስቲ እረፊ ብሎ እግዚአብሔር የአንደኛ የከተማውን ወመኒ ነው እኮ ወደ ቸርች ያመጣው ኦ ኔ ማን ነይ ቤቴስ ምንድነው ያልክ ነው እንጂ ይወደክ መነሳት ያለብህ ና አዲስ ሌላው ገንዘብ መውደድ ነው ዝናም መፈለግ መቃወም ቅናት ኃጢያትን በአደባባይ መግለጥ እቺን እነዚህ ለግ ጉረኝነት መቃወም ያ የያንዳንዱ አገልጋይ የመጀመሪያው ቻሌንጅ ሌላ አገልጋይ ነው ጌታ ይባርከኝ ሌላ አገልጋይ ነው ታቃል ለምሳሌ ላስተምራችሁ ከፈለኩት አንደኛውና ዋንኛው ይሄ ነው አሁንም በሷ የኛ ልጅ ስለሆነች በሷ መሳለ ልስት ቆሚ አስቆም ቃት ትንቢት ልታወራ ነው ደውልሽ አቃለ እሺ እዚህ መታቂሷል እሺ ተደፍረሽ ነበር አይባልም
هاي بال هاي بال هاي بال يسوع confidential يه private يه جل يه بيت سبون يه هو تون good day أدب باباي ماورات يسوع شكر يه program ما دمك أيدلهم أنت يسوع شكر أور أول أور تعال مالات أنت نهنا بيجينا تمارا كا كايدلهم إيه إيتي كلا أيدلهم لمسان عند زياقومات تدا فرش نبرة HIV positive نش أي بال ما أفكر دش أي أيدلهم عندت عندهم أي بال من أجر السوانج تمر مرامتا نتامون وانستاك thank you TV لما ورات يفلكوا قبتوا شو السوانج من أجر يالبات يقول لي بنبي ينتوس تلكو من نساساته ونقر من تنو أو قال مالات من ناقر على لبه مالات أرلم أنديت بلي يسوس كو يهودا عند مشتا والا وكموي آكموي from the beginning كو يقال قل ما چهنا أنديت لبن عند من ناقر رمي أقو أمي قرم يسوس سوستامت تقول بيودا سيكتلو فاينانس ميسترونو سيأغل اكل سات تبلو تال سيأت موقرون يوكال اوكال مالات يجد بناغر اللب مالات على اللم سيتي يوان اسكو مهات HIV مشتنيان دونج اندى تدفرج نقر مالات تناغر بات او تعد باباي او رب بات اندى ببوزيلا مالات على اللم الليلات ያለችበትን ሁኔታ ተመልከት ሸክሟን ተመልከት ሀዘኗን ተመልከት አንተ አሁን የኔ ሪፕሬዘንታቲቭ ነህ እኔን ወክለኔ ቆምከው ደከናንተ መካከለ አጥያት የሌለባት ይውገራት አጥያት የሌለበት ብሎ ሲል ሄዱ ሁሉም ተበተኑ ከዛ ኢየሱስ ግድ ኢየሱስ ችግር ለአንተ ማውቅ የለብህ የሰውን አጥያት የሰውን ድክመት የሰውን ዊክ ነገር የፋሚሊን ችግር አደባባይ ማውራት አይደለም ፕሮፌሲ ለመልክትነት የሆነ ነገር ከተናገርክ ቀጣዩ ነገር በጆሮ ማውራት በግል ማውራት ሊገባቸው በሚችል ቋንቋ ማውራት ነው ካንተም ይተበቀው የክርስቶስ መንፈስ የትንቢት መንፈስ አዋራጅ መንፈስ አይደለም አሽማቃቂ መንፈስ አይደለም ለምሳሌ አኔ ያወራሁት ያለውትኝ እዚህስ ብዙ ፕሮፌቶች አላችሁ ፕሮፌሲ የመናገር ማነር ካራክተር ባ ኢቭን የምታወራለትን ሰው በፍቅር አይን ባክብሮት አይን በርህራሄ አይን ሪስፔክት ዲስ ሪስፔክት በሚያረጋለ ሰማያ አይትላ አላከጀ ቢሆን ኢየሱስ ይለዋል ወይ ነው ይለዋል በዛ ቦታ ይቆመው ጂሰስ ቢሆን ይለዋል ወይ ነው ስለተም ቢት አገልግሎት ማወቅ ያለባችሁ የመጀመሪያው ነገር ስፒሪቱ በራሱ the spirit of respect ነው the spirit of disrespect አይደለም ስፒሪቱ በራሱ discourage እንድትሆኑ የሚያረጋችሁ spirit አይደለም encourage የሚያረግ spirit አውቅ ድካምሽን አውቃለሁ ነብይ ሳትሆን ነብይ ነኝ የምትለዋል ነገር ግን ምነቅፍብሽ ነገር አለ ኃጢያትን በአደባባይ የማውራት በሽታ ገንዘብ መውደድ አስቁመው ሰውየውን በፍጹም በህይወት ኮኔክት አላረከውም በገንዘብ ኮኔክት አታረገውም ገንዘብ ተወድ ከሆነ ረጅም ርቀት አትሄድም ፌሎሺፕ ነው ማስቀደም ያለብህ ነቢያቶች የሚናገሩት ትንቢት ፍጹም ቢሆንም ተናጋሪዎቹ ግን ፍጹም አይደሉም ትክክል ቢሆንም ትንቢቱ እንኳን ተናጋሪው ፍጹም አይደለም የሆኑ ስህተቶች ሊኖሩ ይችላሉ እናንተ ሰሚ የሆናችሁ ሰዎች ደግሞ እነዛን ስህተቶች ደግሞ የማለፍ ችሎታ ሊኖራችሁ ይገባል ሶስት መንገድ ሊሳሳት ይችላል ቁጭ በይ የመጀመሪያው ከሰማይ ስትሰማ ትክክል ትሰማና ስትናገር ትክክል ትናገርና ሳሚው ግን ትክክል ሳይረዳ ሊሳሳት ይችላል
ሁለተኛው ከሰማይ ትክክል ሰምተ ስትናገር በስተት ስትናገር ስትተረጉመው ያን ንግግር ሶስተኛ መጀመሪያውንም በትክክል ባለ መስማት ትንቢት በሶስት አቅጣጫ ፈል ያረግ ይችላል ከሰማይ ሲሰማ ትክክል ሰምተ ትክክል ተናግረ ሰሚው ግን ሚስ አንደርስታንድ በማድረግ ከሰማይ ሰምተ ትክክል አንተ ግን ትክክል ባለ መናገር ቀድሞውንም ስተት መናገር ሳልሰማ መናገር ለምሳሌ አንድ አገልጋይ እንደዚህ ያለ እርጉዝ ነች መጣጭ ቆመች ተወልጂዋለሽ አላት በሰላም ተወልጂዋለሽ አላት እሱ ያለው ያለ ምንም ችግር ተወልጃለሽ ነው እኔ ያልኩት አለ ያ ፋሚሊ ግን ያንን ነብይ ይፈልጋው ስለነበረ በነገር ይፈልጉት ስለነበረ ስትወልድ ሴት ወለደች ወንድ ነው ያዩ ተወልጃለሽ አላት አሉ በሰላም ተወልጂዋለሽ ያልኩት እኔ ጤንነቷን እንጂ ጾታውን አሁን በሰላም የምትለው አቋል ተወልጂዋለሽ ለወንድም ይሆናል ላወላለዱም ይሆናል ግልጽ ነው አንዳንድ ጊዜ ስትነግረው እንደዚህ ወርድ ላይ ሚስ አንደርስታንድ ያደርጋል ሰውየው በአይምሮ ተተርጉሞ ቋንቋ ሆኖ እስኪወጣ ድረስ መጠንቀቅ አለብህ ሰምተዋል ስታወጣው መጠንቀቅ አለብህ አሁን እንዳልኩት ቆሻሻ ችክ ለምትናገረው ፕሮፌሲ ህይወት የመስጠት አቅም አላቸው ሰዎቹ ጋር ምንዛሬ ሆኖ ሲገቡ ሊረዱ በሚችሉበት ግልጽ አማርኛ ነው ማውራት ያለብህ አትሞትም የሚባል መልእክት የለም እንዴ ትሞታለህ ግን ዋናው ጉዳይ ፕሮግራሙን ጨርሳለህ ወይ ነው ትንቢት በል እስቲ ሲያስፈልግ እንጂ ስትፈልግ አይደለም ትንቢት በል እስቲ የተገለጠውን ለማረጋገጥ ለማጽናት ለመምከር ለዛ ብቻ ነው በልስቲ አፍራሽ የለም በልስቲ የሚያንጽ ነው በልስቲ ለአገልግሎት የሚያበቃ ነው በልስቲ